ሰላም ለእናንተ ይሁን። እንዴት ናችሁ ወገኖች? ዛሬ የምናየው የእግዚአብሔር ቃል በአደጋ ያለው ሰው ምልክት ወይ በአደጋ ያለው ሰው ምልክት የሚል እናያለን። ሉቃስ 22 ከ31 እናያለን። እንዲሁም ማቴዎስ 26 ከ36 ጀምሮ እናየዋለን። አንድ ጊዜ ጌታ ኢየሱስ ክርስቶስ ለጴጥሮስ እንዲህ ብሎ ተናግሮ ነበር። ሰይጣን እንደ ስንዴ ከሄካ ይላል በትግርኛ እንደ ስንዴ ምን ልበል አድኖ ሊመታህ አስቦ ነበር፣ እኔ ግን ጸልይኩልህ ብሎት ነበር። ፔተር ሰይጣን የገባበት መንገድና አርዕስቱ ላዩት ለምን መሰላችሁ? ፔተር ሂ ቲንክ ዳት ኢዝ አባቭ ቦርድ ማለት ካሉ ሰዎች አካባቢ ያሉ የበለጠ ሆኖ ተሰማው፣ ከወንድማሞቹ የበለጠ ሆኖ ተሰማው፣ ለየት ያለ ነገር ያለበት ሆኖ ተሰማው። ምንም ግራም ያጋባ አይደለም። ይሄ ነገር በአንዳንድ ህይወታችን እናገኘዋለን። እንዲሁ እየተናገርኩ የሆነ ነገር ይሰማ ይሆናል። የሆነ የተመካበት ኤሪያ አለ፣ ብቻ በአፍ ባይናገርም መጨረሻ በአፍ ተናገረው። እኔ አለ ሁሉ እነዚህ ያሉ አካባቢ በኪዱም እኔ አልክድህም አለ። ግን ጥያቄ ለጴጥሮስ፣ እንዴት አወቀ እንደሚክዱት? እንዴት እሱስ እንደማይክድ አወቀ? እንዴት ለየት ያለ ሱፐር የሆነ መንፈሳዊ ሁኔታ የያዘ መስሎት ነው? አንዳንድ ጊዜ ህይወታችን በዚህ አደጋኛ እናገኘታለን። የሚገርማችሁ ሰይጣን ግን የሚገርማችሁ ፕሮግራም አስይዞት በፕሮግራም ያስገባው ሰው ማን ነበር? ፔተር። ለዚህ ነው ላይ አርዕስቱ ይዩት ምን ይላል። በአደጋ ያለ ሰው ምልክቱ መታበይ ይጀምራል። ሂ ቲንክ ኦር ሂ ስፒክ ምን ይላል? በቃ እኔ ሁሉም በልጣለሁ ይላል። ኢየሱስ ምን አለ? እነዚህ ሁሉ ሳይክዱኝ አንተ መጀመሪያ አለው ገና ድሮዋ ሶስት ጊዜ እንትን ድሉት ጊዜ ድምፅ ሳታሰማ አንተ ትክደኛለህ አለው። እንዴት እንደ ካዶት ይላችኋል? ተታገለ። ለምን ታገለ መሰለ? ስለሚወደው አይደለም፣ የተናገረው ቃል ስላለ ነው የተታገለ። መጨረሻ ጥሎት ነው ሄደ። ለዚህ ነው ጳውሎስ አንደኛ ቆሮንቶስ 10 12 የሚያስጠነቅቀን። እዚህ አንድ ሰው ዛሬ ከአደጋ ያመልጣል። በአደጋ ያለ ወንድም ካለ እህት ካለች እንዴት አውቃለሁ ካለ የሆነ ብቻ ባትናገረውም በውስጥህ ከሆኑ ሰዎች፣ ከቸርች ያሉ ሰዎች፣ ከቸርች ያሉ አገልጋዮች፣ ከቸርች ያሉ መኖች የሆነ በለጥ ያለ የሚመስል የሆነ ሆኖ የተሰማ ለዚህ ነው ገላትያ 6 ሁለትና ሶስት አንድ የሆነ መንፈሳዊ ቢመስለው ለየት ያለ ቢመስለው ራሱን እያታለለ ነው የሚለው። ስለዚህ ከወንድማሞችን ጋር ከእህቶች ጋር በቸርች ካሉ ሰዎች ጋር አንድ ነን። ገላትያ 3 18 እና 29 የበለጠን ሆኖ ማሰብ የለብን። ከወንድሞች ጋር ከእህቶች የበለጠ ሆኖ መሰማት የለበትም። ይህ በትራፕ ያለ ሰው ነው፣ በአደጋ ያለ ሰው ነው። መጨረሻ ስትሉት ካደ እኮ ነው የምላቸው። እንዲያውም ክደት ብቻ ሳይሆን በግልጽ ሶስት ጊዜ እየተራገመ ነው የካደው። ሲፈተን አያችሁ? ሳይፈተን ግን የመሰለ በቃ ሁሉ ቢኩሉ ምን አልክድም አይነት። አንዴ ለኢየሱስ አውጥቶ ራሱ ይገስጸዋል። የሆነ ብቻ መሰለው፣ ራሱ መሰለው። ለመሪው እኮ ነው፣ ለአስተዳደሩ ገሰጸ። ናቱ ራሱ የሆነ ሱፐር መንፈሳዊነት። አንዳንድ ጊዜ ስናጠና ወይ የቃሉ ሲገለጥልን ወይ የሆነች ከዩቲዩብ ከፌስቡክ ሰብሰብ ብናደርግ የሆነች እንዲች ምንላት ነገር አለች ወይ የሆነች አለ አይደል? ደግሞ እኮ ሲመረመር ምንጭ ሲመረመር ወይ ከአንድ ሰባኪ ሰምተነ ወይ ከአንድ መምህር ሰምተነ ወይ ከሆነች ዩቲዩብ ፌስቡክ አምጥተነ ሆነች እንዲች ልጅ ምታደርግ ነገር አለች። መጠንቀቅ አለብን፣ በጣም በአደጋ እንዳንገባ። ከወንድማሞችን አንድ ጸጋ እንዳለን ዝቅ ብለን መገልገልና ማገልገል አለብን። ዛሬ የሆነ ሰው ያመልጣል። ብቻ በጌታ በኢየሱስ ስም ለምን መሰላችሁ? አንደኛ ጢሞቴዎስ 3:6 አንድ አዲስ የሆነ ሰው በስልጣን አታምጣው። ለምን? ሰይጣን ታብዮ እንደወደቀ ከሰማይ እንዱ ትዕቢት እንዳይዘራለት የሆነ ነገር እንዳይልና እንዳይወድቅ እርዳዋለሁ። አባት ይባርካችኋል። በዚህ ተባረኩ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።